በመጀመሪያ እንደምን አመሻችሁ። ስሜ ታዲዮስ ጌታቸው እባላለሁ። የኩሪፍቱ ሪዞርት ባለቤት ነኝ። ወደ ኢትዮጵያ ከተመለስኩኝ አሁን 16ኛ አመት ይዣለሁ እና ቱሪዝም ኢንዱስትሪ ላይ ነው እየሰራሁ ያለሁት። That's what I do. Amazing. So, Kuriftu na, Boston Spa, all these things I'd heard of before even coming here. And then on coming here, it was the place to go to relax. Whenever guests come with a Kuriftu namun wastacho, and they have some it's really, really amazing. So, Kednu Yajamarko, tell us from the beginning how it all began. 2002 መጨረሻ ላይ end of 2002 ማለት ነው ወደ ኢትዮጵያ የተመለስ ነው እና የመጀመሪያ ስራችን የነበረው የቦስተን ቢልዲንግ ቦሌ ሮድ ላይ መስራት ነበረ። ግራውንድ ፕላስ 6 ነው፣ ግራውንድ ፕላስ 7 ስቶሪ ያለን። እዛ ላይ የመጀመሪያውን የቦስተን ዴይ ስፓ ነው የከፈትነው። አላማው አዲስ አበባ የብዙ ዲፕሎማት ብዙ እንግዶች የሚመጡባት አገር ስለነበረች እና እኔም ሰራ የነበረው ቦስተን ውስጥ ያለው የመጨረሻ ስራዎች የነበሩት የጸጉር ቤት ነበርና ሁለት ጸጉር ቤቶች። የመጀመሪያው የጥቁር ቢዝነስ ኒውበሪ ስትሪት የሚባል ቦስተን ውስጥ እና ያንን ቢዝነስ ወደ ኢትዮጵያ ይዞ መምጣት ነበረ እና ስንጀምር የመጀመሪያ ስራችን ያደረግነው ቦስተን ስፓን መክፈት ነበር። was successfully done. በዛም ምክንያት አሁን አዲስ አበባ ውስጥ ሜቢ ወደ 80-90 ስፓዎች አሉ ብዬ ገምታለሁ። አሁንም ቦስተን ስፓ one of the leading ስፓ ሆኖ ወደ 289 ሰራተኞች በስሩ ይተዳደራሉ። በቀን በአቨሬጅ ወደ 550 ከስተመር እናስተናግዳለን። እንደዛ ነው የጀመርነው። ከዛ በመቀጠል የአገሪቷ ላይ ያለው የአኮሞዴሽን እና የሰርቪስ ኢንዱስትሪ ጋፕ በጣም ያነሰ በነበረበት ሰዓት ከአባባጃን ሆይ ጊዜ የቆመ ምንድነው የሚባለው የቱሪዝም ማለት የሆቴል ኢንዱስትሪ እንዳለ ቆሞ ነበርና የቆመው እነ ራስ ሆቴል እና ኢትዮጵያ ሆቴል በሚባሉ ደረጃ የቆመ ነበርና ከዛ በኋላ በደርግ ጊዜ ምንም አይነት ዴቨሎፕመንት ስላልነበረ በኢህአዴግ ጊዜ ደግሞ ገና መጀመሩ ስለነበረ በዛን ሰዓት የቆመውን ነገር የማንቀሳቀስ ነበረ ፍላጎታችንና የመጀመሪያውን ሪዞርት ኩሪፍቱ ደብረ ዘይት ላይ በ18 ክፍል ጀመረን። በጣም ሰክሰስፉልም ስለነበረ አሁን ከዛ ወደ 25 ክፍል ከዛ ወደ 38 ክፍል አሁን ወደ 108 ክፍል አብሮም ደግሞ በጣም በተጓዳኙ ወደ 123 ኢትዮጵያዊ የሆኑ ብቻ ሱቆች ለያንዳንዱ ሰው አገሩን ለማስጎብኘት ወይም አገሩን ለመውደድ ወይም አገሩ ላይ የሚሰራውን ፕሮዳክት በትክክል ለማየት እንዲችል ዲዛይን የተደረገና የመጀመሪያውን ኢትዮጵያ ውስጥ ብቻ ሳይሆን በኢስት ሜቢ ሴንትራል and also southern Africa የመጀመሪያውን ትልቁን የወተር ፓርክ አሁን በሚቀጥለው ወር እንጀምራለን። also many other properties ከዛ በኋላ ዴቨሎፕ አድርገን 11 የሆኑ ኦፕሬሽናል ቢዝነሶች ከዛም ባለፈ ደግሞ አሁን 4 ትላልቅ ቢዝነሶች አዲስ የሚከፈቱ ወደ 3000 ሰራተኛ ያክል አሁን እናስተዳድራለን ማለት ነው። Wow. 3000 ሰራተኛ, over 3000 staff. I don't know if those sorts of numbers can sometimes skim over your head. Until you start trying to employ 1, then 2, and then you realize 3,000 is a lot. Wow. So this is a pioneer, someone who before even this industry, this market had been developed, had the vision for it, and now as we see, as Tadiwos just mentioned, they're building the biggest water park in East Africa. Meshnomi Kafeto? በሚቀጥለው ወር ላይ I think at the end of June. End of June. Wow. So we're all invited. Ishi, I'll hold you to that. Arasam. No problem. So that will inditanesalling. Make sure the camera is on. Make sure list samacho Leonel Stone. Ishi, yesu sel kalle, yesu yanesal ishi.
We mean it. We are all invited. ሁላችሁ Amazing. It's really an amazing thing, and I was actually in preparation for this listening to your interview on Seifu, and he asked a very challenging question around in a country where there's water shortages, you're building a water park, and I really loved your response to that. And it's not a zero-sum game in a way. It's not you lose this or you gain that in a way. Could you just briefly touch on that? Yeah, water park በጣም ብዙ ውሃ የሚፈልግ አይደለም. It's like setting up a swimming pool. You have filtration system አለው ሪሳይክል ያደረገ የሚተካ እንጂ በየጊዜው ውሃ የሞላን የምንሰራው ነገር ስላልሆነ ከውሃ ማጣትና ማግኘት ጋራ የተያያዘ ስራ አይደለም. ስለዚህ የኛ ወተር ፓርክ በሰዓት ወደ 1980 ሰው አካባቢ ያስተናግዳል. ወደ 74000 ካሬ ሜትር ላይ ቢልድ የተደረገ ነው, including the village. The most exciting thing about the village is መቶ ምናምን ባንትኖች ሱቆቹ ኢትዮጵያ ውስጥ ዲዛይን ተደርገው ኢትዮጵያ ውስጥ ፕሮዲዩስ የተደረጉ ናቸው በአጠቃላይ. ምክንያቱም ያለንን ፕሮዳክቶች ልንኮራባቸው ስላልቻልን ልንጠቀምባቸው ስላልቻልን ነው ራሳችንን እያሳነስን ይሄድ ነውና ይሄ የኛ ሀገር ብቻ ችግር ሳይሆን በአጠቃላይ የአፍሪካ ችግር ስለሆነ ያንን ችግር የግድ የቻይና ዕቃ የሞላ ሞል መክፈት መዘነጥ አይደለምና ያንን ለመቀየርና ያን አስተሳሰብ ኢትዮጵያዊነት ወይም የኢትዮጵያ ፕሮዳክት ኩራት ነው ብንጠቀምበት ያምርበናል. ስታዩትም ደግሞ ዓለም ላይ ምናልባት ካሉት ሞሎች ውስጥ ሜቢ በተሻለ ሁኔታ ነው የተሰራው. ሀገራዊ ነው, ባህላዊ ነው, ያንግ ኢንተርፕረነርስ እንደናንተ ያሉበት ነው, አቅመ ደካማ ሰዎች የሰሩት ነው, ሪሳይክልድ ከሆነ ማቴሪያል የተጠቀሙበት ነውና በጣም የተለያዩ ሰዎች ስላሉበት it will be very interesting ለናንተ አይታችሁ ደግሞ አሁን እንደምሰማው ከኛ የተሻለ የምትሰሩ ልጆች እየመጣችሁ ነውና አይታችሁ ትፈርዱታላችሁ. I think መዛመት ያለበት አፍሪካ ላይ መለመድ ያለበት ኢነር ኮንቲነንት ቢዝነስ ልውውጥ, ኢነር ኮንቲነንት ቱሪዝም የመሳሰሉት ነገር አብረው ማደግ ያለባቸውና ሊያሳድገውም ደግሞ የሚችለው የያንገር ጄኔሬሽን እንደናንተ ያለው ስለሆነ የግድ ባህር አቋርጦ መሄድ እንትን አይደለምና within the continent ብዙ ነገር አለ, ብዙ ነገር መስራት እንችላለን ለማለት. Wow. If you were to ask me why I'm so excited about interviews like this, is this for someone to understand that why would we go to Dubai or to the US for amazing tour opportunities or entertainment? Why don't we build it here, right? And so that's exactly what Tadiwos is doing here and pioneering in that. And so it's changing culture, it's changing mindsets around this stuff. And so if you said to me, why do you do this? It's so everybody can hear a message like that, whether they're sitting somewhere in Ethiopia listening to this online, or they're in the US thinking about coming back and doing something, or in Saudi Arabia, wherever. This is why we do this, so people can hear this and be inspired by it. So Tadiwos, that is hugely inspiring. But so hospitality now, how did you get things to the level that they are within hospitality? I find that maybe it's one of the biggest things lacking is the standard of hospitality. I can often walk into a store and I feel like I've offended them by stepping into the store, and if I buy something, I've annoyed them, and so I sometimes don't want to go in. If I could buy online, I would. And so what you've done in an environment that's very difficult to get hospitality right is no easy feat. So touch on that briefly. እኔ ለኢትዮጵያኖች ሆስፒታሊቲ አዲስ ነገር ነው ብዬ አላምንም. እያንዳንዳችሁ ጎረቤታችሁን ሳጠሩና ቡና አብራችሁ ሳጠጡ ያደጋችሁ ልጆች ያላችሁ ብዬ አላምንም. ቦሌም ቢሆን ማለቴ ነው. ስለዚህ የኢትዮጵያን ሆስፒታሊቲ ከሰውነት ውስጥ የሚወጣ የነበረ የሚኖርም ነው. ከትህትና ከአክብሮት ጋራ
እንግዶቻችንን ቤቶቻችን ጠርተን የምናስተናግድበት መንገድ ያንን ፖሊሽ ማድረግ ብቻ ነው የሚያስፈልገው እንጂ የግድ ሃርቫርድ ወይ ሜል ወይንም ምናምን መሄድ አያስፈልገውም። ለዚህ ነው የኛ ኮንሰፕት ሆስፒታሊቲ ኢንዱስትሪ ውስጥ በምንገባበት ጊዜ የኛ ሰራተኞች 83%ዎቹ ድንጋይ ተሸክመው ቤቱን የሰሩት ናቸው። ከዛ ውስጥ 80%ዎቹ ሴቶች ናቸው። ምክንያቱም ገንዘቡን ይዘው ለቤተሰቦቻቸው ይዘው እንዲሄዱ ለማድረግ ዲዛይን የተደረገ ነው። እስከዛሬም በልዩ መልኩ የሚያኮራንና የሚያስደስተን ምንድነው የተማረ ሰው ብቻ ነው ወይ ይሄንን ሰርቪስ የሚሰጠው ለሚለው መልስ ሰጥተናል። አይደለም። ጥሩ ልብ ያለውና የኢትዮጵያዊ ስነ ስርዓት ኖሮት የኢትዮጵያን ቤቱ እናትና አባቱ ያሳደጉትን ትንሽ አስተካክሎ ለከስተመር ዲሊቨር ማድረግ ሲችል ነው ሲባል ማንም ሰው ኳሊፋይ ያደርጋል ማለት ነው አይደለም እንዴ? ያ እስከዛሬ ድረስ በጣም በሰፊው ቦስተን ስፓ አሁን መታያቸው እዛ ውስጥ የሚሰሩ ልጆች እድል ያልነበራቸው ሰው ስራ አልቀጥር ያላቸው ኮንስትራክሽን ላይ የነበሩ በወር 200 ብር ደሞዝ ሲሰሩ የነበሩ ልጆች ናቸው። ትሬን ተደርገው ትምህርት ቤት ሄደው ሰልጥነው ዛሬ የቤቱ ምሰሶ የሆኑት። ደብረ ዘይት the same thing። አላማው ኢትዮጵያዊ ዲዛይን በኢትዮጵያኖች ዲዛይን የተደረገ በኢትዮጵያኖች ቢልድ የተደረገ በአፍሪካኖች ይቅርታ በአፍሪካኖች ኦፕሬት የሚደረግ ቢዝነስ ሎካሊ መፍጠር። ያንን ሰክሰስፉሊ አድርገናል። እንዲዛመትም እንፈልጋለን። ምክንያቱም አገራችን 80% ህዝብ ገበሬ ነው እና እንደናንተ አይነት የተማረ ብቻ ሳይሆን ሌሎቹም እድል ተሰጥቷቸው ሰርተው ጠንካራ ኢኮኖሚ መፍጠር እንችላለን። ህይወታቸውን መቀየር እንችላለን። እያየናቸው ብዙዎቹ ተቀይረው ራሳቸውን ችለዋል። ከኛ ጋር ለቀው ሌላ ቦታ ሊሰሩበት የሚችል ዕውቀትና ትሬኒንግ መስጠት ነው እና ያንን ሰክሰስፉሊ ያድርገናል። ሜቢ ከተማ ውስጥ ያለው ግማሹ ማናጀር ከኛ ቤት እየተወሰደ የሚሰሩት ናቸው። ደስተኞች ነን። እኛ ተሳስተን አንድም ቀን ከውጭ ቀጥረን አናውቅም። አዲስ ፍሬሽ ግራጁዌት ነው የምንቀጥረው ለማኔጅመንት ላይ ከአንድ አመት በላይ ትሬኒንግ እንሰጣለን። ከዛ በኋላ ሲስተም ውስጥ ገብተው ያድጋሉ። ላይን ኤምፕሎይስን በተመለከተ ግን በአጠቃላይ እኛ ጋር ሲሸከሙ ሲሰሩ ሲደክሙ የነበሩ ወይንም እድል አጥተው ወይንም እድል የሌላቸው ሰዎች እድል መፍጠር ነው እና የኢንዱስትሪው ላይ ትልቅ ኢምፓክት እንድንፈጥር አድርጎናል። የሰራተኛ ሪቴንሽናችን ከ90% በላይ ነው። ሰራተኞቻችን ሰራተኞች ሳይሆኑ ባለቤቶች ናቸው። የአንድ ቢዝነስ ሰራተኞቹን ባለቤት ማድረግ መቻል ነው ሰክሰስ ስቶሪ። ያንን አትሊስት ታክል አድርገናል አስባለሁ። ያ ይመስለኛል። That's very special. በኋላ ትንሽ ቲፕ ተሰጠኛለህ አይደል? አድቫይስ ተሰጠኛለህ how we can set this up. So አሁን እስከ ጀመርከው እስካሁን ትልቅ ቻሌንጅ ትልቅ ክብደት ነው የሚባለው ትልቅ ፈተና አግዛለሁ ብያለሁ። አዎ ምንድን ነው ቻሌንጅ በአማርኛ? እዳዊ መጸላለት ፈተና እንበል። ትልቅ ፈተና የሚባል ምንድን ነው? አሁን ኢትዮጵያ ውስጥ ቢዝነስ ከባድ ነው ስትጀምረው ማለት ነው። ስፔሻሊ ሲጀመር አንደኛ እኔ ማውቀውን ሴክተር ነው የማወራው። የኛ ሴክተር ትልቁ የጎደለው ሰርቪስ ኢንዱስትሪው ላይ ስኪልድ የሆነ ማንፓወር አለመኖሩ ቢገስ ቻሌንጅ። ያንን ለመፍጠር ሰዎች የራሳቸውን አይዲያ የራሳቸውን ቪዥን ወረቀት ላይ አስፍረው ለሌሎች አስተምረው የራሳቸውን አዲስ ነገር መፍጠር አልቻሉም። ምን ሆኗል? እኔ ዛሬ ቀጠርኩትን የሰለጠንኩትን መውሰድ እንጂ የራስን ይሄንን እንጭጭ ኢንዱስትሪ እንዲያድግ እያንዳንዱ አዳዲስ ነገር የሚፈጥር ሰው በሙሉ
የራሱን ፊሎሶፊ ኖሮት የራሱ የቢዝነስ ፊሎሶፊ የፈለገው አይነት ሊሆን ይችላል የራሱ የቢዝነስ ፊሎሶፊ ኖሮት አስተምሮ የራሱን አዲስ ወረቀት ላይ ሊጽፍ የሚችል ሰው በአገሪቷ ላይ በእኛ ኢንዱስትሪ ውስጥ በብዛት ስላልተፈጠረ ኢንዱስትሪው እንዳያድግ ኢንዱስትሪው የሚፈልግበት ደረጃ ላይ እንዳይደርስ አንዱን ከመነጣጠቅ ውጪ ያተረፈው ነገር ስላልነበረ ስትጀምር ቢዝነስ በመተጀመርበት ጊዜ የቢልዲንጉን ያህል ኮስት ኢንቨስትመንት ወደ ትሬኒንግ ሂውመን ሪሶርስ ካፒታል ላይ ማፍረሰስ በጣም አስፈላጊ ነበር እንደምታውቀው የኛ ሀገር እኛ በመንጀምርበት ጊዜ ስራ የመጀመሪያው ነን ብዬ አስባለሁ የሪዞርት ኢንዱስትሪ እና ባባ በቀለ ሞላ የሰሩት የራሳቸው ታሪክ ትልልቅ ነገሮች ቢኖራቸውም በአሁን ጊዜ የመጀመሪያውን እኛ ነበር የጀመርነውና አንደኛ የገቨርንመንት ኦፊሻልስ ሪዞርት ምን እንደሆነ አለማወቅ ውስጡ ጎጆ ቤት በመንሰራበት ጊዜ 80% ኦፍ የኛ ቤተሰቦች ጎጆ ቤቱ ስላደጉ አዲስ ነገር አይደለም አሉሚኒየም ካልተገጠመ በስተቀር ጥሩ ስራ የተሰራ የማይመስለው ሶሳይቲ ውስጥ ኢንዱስትሪውን ለማሳደግ የምንሰራቸው ስራዎችና የምንፈልጋቸው ነገሮች በጊዜ አለማግኘት በጣም ብዙ ስትራግልስ እንደምታዩት እስከዚህ ደረጃ መላጣነት ድረስ ያደርሳል እንደዚህ አይደለም የተወለድኩት አሁን እኔም in that direction ይልኩኝ ነው እና በጣም ብዙ ችግሮች ያሉበት ሀገር ነውና ብዙ በጣም ከባዱ የምትፈልገውን ነገር አካባቢ ላይ ለምትፈልገው ስራ ቶሎ ያለ ማግኘት ፕሮብሌሞች ነገሮችን ማጓተት የፋይናንሻል ሴክተሩ ያለህን ድራይቭ ወይንም ያለህን አይዲያ አሁን ልጆች ሲናገሩ ሰማቸው የነበሩ ልጆች ተቀብሎ ወዲያው ወደ ስራ የሚያስተረጉም ሳይሆን ቬሪ ቢሮክራቲክ ሆኖ አሰልቺ ሆኖ ሰልችቶ እንድትተው የሚያደርግ ስለሆነ በጣም ጠንካራነት ልበ ወሳኝነትና ያለ መረታትን ይፈልጋል ብዬ ለመናገር It's very true. When we're trying to set up, the challenges are just so overwhelming. And you're right, from the bureaucracy to just finding the right people and growing. And so overcoming those challenges you've done with incredible, in an inspiring way. So on future Satayo, mindino mutasabo. I mean, I don't know how you can get bigger than building the biggest water park in East Africa. Again, you're someone who dreams big, who has big visions. How do you see the future? ከመጀመሪያው ቀን ስንጀምር ኢትዮጵያ ውስጥ ተወልደን ኢትዮጵያ ውስጥ አድገን ኢትዮጵያ ውስጥ አርጅተን ኢትዮጵያ ውስጥ ለመሞት አይደለም ቢዝነስ ደረጃ ማስበው ማለት ነው ለአፍሪካ መሰረታዊ የሆነ ለውጥ ያስፈልገዋል ኢትዮጵያ ውስጥ ያሉት ሆቴሎች ኢንተርናሽናል ሆቴሎች በአጠቃላይ እስከዛሬ ድረስ በአፍሪካኖች ተዳድረው አያውቁም The last 60 years Addis Ababa Hilton የሚተዳደረው ከ9000 ማይል ወይ 10000 ማይል ካለ ኮርፖሬት ኦፊስ እስከዛሬ ድረስ አንድም አፍሪካዊ ረን አርጎት አያውቅም The same with the Sheraton, the same with the Marriott, the same with the others. የሁሉ ኳሊፋይድ አፍሪካዊ ያለ ማለት ነው አይደለም ያንን ሪቨርስ መደረግ አለበት አስተሳሰባችን ዊዝን ሆኖ አገር መቀየር መቻል አለብን የኛ ብቻ ችግር ሳይሆን በአጠቃላይ የአፍሪካ ችግር ስለሆነ ያንን መቀየር አለብን ስለዚህ ፓን አፍሪካኒስት መሆን የግድ አስፈላጊ ነው ያምናለሁ ስፔሻሊ እናንተን ሳይ the younger generation ይሄንን መከተል መቻል አለባችሁ ሶ የኛ ካምፓኒ የሚያየው ምንድነው አሁን I don't know ሰምታችሁ እንደሆነ ጅቡቲ ላይ በጣም ትልቅ ሬስቶራንት ከፍተናል ሬድ ሲ ላይ ወደ 2000 ካሬ ሜትር ላይ ያረፈ 2.3 ሚሊዮን ዶላርስ ኢንቨስት የተደረገበት የመጀመሪያው የአፍሪካን ብራንድ አድርገናል ሌላ ጅቡቲ ላይ 653000 ስኩዌር ሜትር ኤሪያ አይላንድ ከመንግስት ተረከበን ስራ ጀምረናል ኢቨንቹሊ ወደ ውጪ ይወጣን ብዙ ስራዎችን እንሰራለን ብለ ያስባለሁ
ሌላው በትልቁ እየሰራን ነው ብዬ የማስበው ከዚህ ሜቢ 5-7 ደቂቃ አካባቢ ቡራዩ ጋራ ላይ እየሰራን ያለነው የአፍሪካን ቪሌጅ ነው። ኢትዮጵያ being the capital city of Africa, having all these diplomats and so on በጣም ብዙ ሰዎች ለአፍሪካ ያበረከተችው ነገር በአፍሪካኖችን ሊሰበስብ ወይንም የኔ ነው ሊሉት የሚሉት ነገር አልተሰራም ብዬ አምናለሁ except the AU and ECA። ስለዚህ 54 ቪላዎች ሰርተናል ለእያንዳንዱ አፍሪካ ሀገር። እያንዳንዱ ኤምባሲ ሀገሩን ለማስመሰል እንዲሰሩ ጥሪ ያደረግን ነው። so it represent ኮንጎ ወይንም ሶማሊያ ወይንም ኤሪትሪያ whatever እኛ የራሳችንን እንሰራለን። ግን አምባሳደሮቻችንም እንደኛው ናቸው አስተሳሰባቸው። ስለዚህ እነሱን በጣም መጫር መጎትጎት ያስፈልጋቸዋል። even though we ስትራክቸሩን ሰርተን at least አስመስሉት ሀገራችሁን ለማለት እና የኛው ፕሮዳክቶች ስለሆኑ ነው ችግሩ ያለው እና ያ አሁን እስከ ጃንዋሪ ድረስ እንጨርሳለን ብለን እናስባለን። እያንዳንዱ የአፍሪካ ሀገሮች ሪፕሬዘንት ይደረጋሉ። we'll have a smaller miniature golf ይኖረናል as well as 2 ground tennis plus international swimming pool እና ትላልቅ ሬስቶራንቶች ይኖሩታል እና ለመጀመሪያ ጊዜ the whole African የሚወክል አፍሪካ ላይ ሊዛመት ይችላል ብለን የምናስበው አዲስ ስራ ጃንዋሪ ላይ እንጀምራለን እና የተለያዩ ኢትዮጵያ ውስጥ ያሉ ቦታዎችም እንደዚሁ እያየን ያለ ነው። ምክንያቱም ቱሪዝም ወደ ኢትዮጵያ እየመጣ እየፈሰሰ ነው ያለው፣ በብዛት እየመጣ ነው ያለው። ግን ለዛ ሊመጣጠን የሚችል የከስተመሮችን ፍላጎት የጠበቀ አኮሞዴሽኖች ስቲል እየተሰሩ አይደለም። ላክ ኦፍ ፋይናንስ በትልቁ ይወራል። ምክንያቱም ፕሮአክቲቭ የሆነ የክሬዲትን የስራን አይቶ ሊፈጥኖ ዴቨሎፕመንት ውስጥ ሊያስገባ የሚችል ሲስተም ገና ነው። አይ ሆፕ ወደፊት ይዘረጋል ብዬ አስባለሁ። ግን እስከተደረገ ድረስ ኢትዮጵያ በጣም ብዙ ቱሪስት ይመጣበታልና እኛም እንደ ካምፓኒ ከዚህም አልፈን ዋይ ናት እስቲ እንደው ብናስበው ብዬ ነው ሪቨርስ ብናረገው። አሁን እስከዛሬ ድረስ እንቀበል ነው ለኖር ነው ሻራተንን ሂልተንን ራዲሰንን ምናምን እንቀበል። እስቲ አስቡት ኩርፍቱ ዋሽንግተን ላይ ቢከፈት ብላችሁ That's good. ፊታችሁ ላይ ራሱ ይታያል ደስታ አይደለም? ይሄ ሁሉ ጥቁር ያለ ዓለም ላይ አንድም በእውነት የአፍሪካን ሪፕሬዘንት የሚያደርግ ነገር አላየውም ኤክሰፕት የተሸጥንበት የስሌቨሪ ሙዚየም የተሰራው በቅርቡ። yes True. so why not having an African brand? all African brands ያሉት አሜሪካን ሀገርም ወይ anywhere else ጌቶ ውስጥ ናቸው። ትንንሽ ነገሮች በቃ ቄራ ስጋ ቤት ምናምን እንትን እውነት ነው። ስለዚህ መቀየር ማንችልበት እኔ ምንም ምክንያት አላይም ማለት። አሁን ማሰብ ያለብን እኛ ጋር የሚመጣው እንዳለ ሆኖ ግን የመልስ ምት ያስፈልገዋል ማለት somewhere else. think of it, you have 54 የአፍሪካ አምባሳደሮች ከነ ስታፎቻቸው ዋሽንግተን ዲሲ ውስጥ አሉ as well as in New York አይደለም? you have all major African airlines flying to Washington DC daily. Ethiopian Airlines alone has 22 rooms rented at the Hyatt or somewhere else Washington DC ውስጥ ለማን እየከፈልን ያለው? እዚህ መተው ለሚሰሩት ሰዎች እንደገና እዛም መልሰን እንከፍላለን። the same as Egypt Air, South African Air ምናምን። የአፍሪካ ዴሊጌሽን በሙሉ ሄዶ የሚያርፍበትን አስበው እና ሪቨርስ አብረን ከሰራን አብረን ካሰብን አብረን የምንሰራው ከሆነ I think it's possible and doable. in the future አንድ ቀን 5-star የአፍሪካን ብራንድ everywhere in the world ማየት እንችላለን። ፓሪስ ውስጥ ለምን አይኖረንኛ? why not? Come on. I'm with you. It's huge. Why not? Why can there not be brands born and rooted in Africa spread across the continent? And I absolutely agree. And I think
as you lead the way, we're behind you. So let's make it happen. I don't want to be selfish and hold all the questions to myself, so we will open up the floor to hear from you guys if you have some questions. Just wave at me and I'll repeat the question and we'll get to it. Whilst people think of their questions, I just want to ask you a quick one. Who's your inspiration? What's your inspiration? What, if you were to say there was a role model or something that inspired you, what would you say that is? Very difficult question. እስከ ዛሬ ድረስ ይሄ ነው ብዬ የምለው የለኝም። የኔ ግን ምንድነው to outdone myself ነው ጥያቄው። ዛሬ ከሰራሁት ሌላ አዲስ ነገር መፍጠር፣ ከአዲስ ከሰራን ደግሞ ሌላ አዲስ ነገር መፍጠር። ከራሴ ጋራ ነው ትግሉ እንጂ ከሌላ ሰው ጋራ ብዙ ትግል የለኝም። ብዙም እንትንም ብለው የለኝም። ራሴ ምን ልፈጥር እችላለሁ? ዘንድሮ ከፈጠርኩት የሚቀጥለው አመት የተሻለ ምን ሊሆን ይችላል? የሚቀጥለው አመት ከፈጠርኩት ከዛ በኋላ ምን ሊሆን ይችላል? I think the struggle is within ነው ከራስ ጋር ነው። Wow. That's the voice of a pioneer, and I guess in a way if there's no one else ahead that you can look to, you, and I know for a fact you will be a role model for many people, and people even here will listen to this and take huge inspiration from it. ቀለል ያለ ጥያቄ እሺ። እሺ ከምንም በላይ የወደድኩት አይ ቲንክ ከሰራቸው ስራዎች በላይ ማይንድ ሴት አመለካከት በጣም ወድጄዋለሁና እሱ ላይ የሚያዞሩ ጥያቄዎች ነው የምጠይቅ። መጀመሪያ ይሄ ሁሉ ካምፓኒ ያለ አስ ሲኢኦ ይሄን ኦን እንደሚያደርግ ሰው ስራ ምንድነው? like tell us about your job. like አሁን ዛሬ ጧት ተነስተህ ምንድነው የምታደርገው? your daily routine ብትነግረን ደስ ይለኛል። ሁለተኛ አሁን I don't know how old you are, ግን go back and 25 አመት ብትሆን አሁን ጥያቄ አጠይቃላል ጎ እድሜ አልጠይቅም። አሁን በዚህ ሰዓት 25 አመት ቢሆነ የ25 አመት ወጣት ብትሆንና አሁን ያለ ነገር ሁሉ ባይኖርህ ምንድነው የምትሰራው? ምን አይነት ቢዝነስ ውስጥ ትገባለህ ወይስ ምን እንደምታደርግ ብትነግረን። እዚህ ውስጥ ለአንድ ለ25 አመት ወጣት ኢትዮጵያ ውስጥ ምንድነው መስራት ያለበት በዚህ ሰዓት ብለህ የምታስበው ምንድነው? የመጨረሻው ጥያቄ ስለ ብድር ያለ አመለካከት ወይም ሎን ላይ ያለ አመለካከት ምን እንደሆነ። አይ ኖ ብዙ ጥያቄ ሰልፊሽ ሆንኩ እየተሰማኝ ነው። ብዙ ጥያቄ ጠይቄያለሁ። ታንክ ዩ። አመሰግናለሁ። 3 great questions. ዛሬ ምን ሰራህ ነው ማለት ነው። ትላንትና ጧት ከዚህ ሄድኩኝ ሰመራ አዲስ ፕሮጀክት ከፍተናል። ኩሪፍቱ ሰመራ አፋር ሪጅን ውስጥ ማኔጅመንት ወስደን እያስተዳደርን ነው። ያንን ቦታ ኢንስፔክት ካደረኩኝ በኋላ ወደ 220 ኪሎ ሜትር ድራይቭ አድርገን አፍዴራ የምትባል የጨው ማምረቻ ከተማ አለች አፋር ውስጥ። እዛ ቦታ ላይ ናቹራል ሃት ስፕሪንግ አለ፣ ከዛ እየፈለቀ ያለ ቢዩቲፉል ሳይት ያለው እሱን አየንና ለወደፊት እንደምታውቀው አፋር ሪጅን በቱሪዝም አላደገም ገና እና ግን በጣም ብዙ ኢትዮጵያ ውስጥ እውነተኛ ቱሪዝም ያለበት ቦታ ነውና እሱን ለማየት ሄጄ ነበር። ተመልሼ መጣሁ። ጧት ተነሳሁ፣ አዲስ አበባ ገባሁኝ። ለናንተ ለማማር ጸጉሬን ተላጨው። ከዛ ወደዚህ መጣ። ዴይሊ ስራዬ ምንድነው ብለህ ብትጠይቀኝ ለብቻዬ የምሰራው ነገር የለም። እኛ እንትን ነው ያለን የአዲስ አበባ ውስጥ ኮርፖሬት ኦፊስ አለን፣ እንደ ነርቭ ኦፍ ዘ ካምፓኒ ብለን የምናስበው። የኮርፖሬት ኦፊሱ የስራችንን የተለያየ ዲቪዥን ዳይሬክተሮች ለምሳሌ የሂውመን ሪሶርስ ዳይሬክተር፣ ሴልስ ኤንድ ማርኬቲንግ ዳይሬክተር፣ ፉድ ኤንድ ቤቨሬጅ ዳይሬክተር አሉ በአጠቃላይ ያንዳንዱ ዲፓርትመንት እና የሚቀጥለው ስራችን ከጧት እኔ ስራ ስገባ ማለት እኔ ጧት ነው የምነሳው 5 o'clock ምናምን ዋኛለሁ ሻራትን። ከዛ ከሰቋና በኋላ ወደ ስራ ገባለሁ። ስራ ስገባ እያንዳንዱን የኮርፖሬት ዳይሬክተር ጠራና እስከ ሚድዴይ ድረስ የተለያዩ ፕሮጀክቶች እናወራለን። ከዛ በኋላ እነሱም ስራቸውን ይሰራሉ፣ እኔም ወደ ምፈልግበት ቦታ ሄዳለሁ።
my day goes like that every single day ማለት ነው እና ለብቻዬ የምወስነው ለብቻዬ አዲስ አይዲያ አምጥቼ ኢንተርቴን ማድረግ የለም አይዲያዎች ይመጣሉ የኔ ስራ አዲስ አይዲያ ማፍለቅና ማጨቃጨቅ ነው ከተጨቃጨቅን በኋላ ያው ምችለውን ያክል ለመግፋት ሞክራለሁ ከተሸነፍኩ ምሸነፍና ያንን አይዲያ ኢምፕሊመንት እንዴት እንደምናደርግ አምነነጋገረው ብዙ ጊዜ ፕሮጀክቶቻችን ምናልባት ለእናንተ ይረዳል ብዬ የማስበው ምንድነው ገንዘብ ይዘን አይደለም የምንነሳው አይዲያ ነው አይዲያውን መጀመሪያ ማመን ነው ኢንተርናላይዝ ማድረግ ነው ሰውነት ውስጥ እንዲገባ ማድረግ ነው ያ አይዲያ እንዳለቀ መገመት ነው ከዛ በኋላ ገንዘቡ ይመጣል ትረስት ይመጣል ስለዚህ ያንን አይዲያ ለብቻ ሰልፊሽ ሆነ ለብቻ ከያዝከው ሳትተነፍሰው ሳታወራው አዲስ አይዲያ ሳይመጣበት መሰረቱ አንድ ላይ ይቀርና ቢልድ ሳይደረግ ነው ቀጭጮ የሚቀርበት ስለዚህ ሰዎች ብዙ ጊዜ ችግራቸው የሚያመጡትን አይዲያ ለራሳቸው ደብቀው በሰው ሳያቸው መጻፍ እኔ ግን I like to entertain my ideas ማውራት ፈልጋለሁ መጨቃጨቅ ፈልጋለሁ ሰው ይወስድብኛል ብዬ አይዲያዬን ሰስቻ አላቅም ወይ ምሰራውን ቤት ተፍኛ አላቅም it's always open so ሁሉ ጊዜ አይዲያ ላይ ነው የምንጨቃጨቀው ያንን አይዲያ በማጎልበት እንዴት አድርገን ፋይናንስ እናርገው እንዴት አድርገን መታቀው ነው ክሪኤቲቭ ፋይናንሲንግ ላይ ነው በብዙ ስራዎቻችን ክሪኤቲቭ ፋይናንሲንግ ላይ ነው የሚሆነው ምክንያቱም የምንፈልገውን ያክል ገንዘብ ማግኘት ስለማንችል ማደግ የምንፈልገውን ያክል ማደግ ስለማንችል ባንኪንግ ላይ ተጠየቀኝ እመጣለሁ የ25 አመት ልጅ ብትሆን ምን ታረጋለህ አልከኝ መጀመሪያ ደስ ብሎኛል ስለመለስከኝ ወደ 25 ኢትዮጵያ አሁን ብዙ የ25 አመት ልጆች ሳነጋግር ከሀገር መውጣት መሄድ መጥፋት ለሚፈልጉት እኔ በ16 አመቴ ሪፊጂ የነበርኩ ሰው ነኝ ሱዳን ገብቼ የቤት ሰራተኛ ነበርኩ የሚከፈለኝ በወር 10 ብር ነበር 3 አመት ሰርቻለሁ ሜቢ ያ ፋውንዴሽን የጠቀመኝ ዛሬ ከሰራተኞቼ ጋር ያለው ግንኙነት ስራ እድል ለሌላቸው ስራ መስጠት በጣም ብዙ ነገር ጠቅሞኛል በሙሉ ሰራተኞቼ ጓደኞቼ ናቸው በጣም አብረን ስቀን ቁጭ ብለን ሻይ አብረን እንጠጣናቸው ከላይ እስከ ታች ማለት ነው ነገር ኤቭሪዴይ ኦፊሴ ሲገባ እያንዳንዱን ሰራተኞቼን ስሜ ነው ገባ ኤቭሪዴይ አንድ ቀን አሰልሼ ማላቀም ወይ ተቀምጬ ማላቀም ስለዚህ ያ ጊቭ ሚ እና በ25 አመት ዘንድሮ እኔ አንድ ነገር ምናልባት በእኛ ጊዜ ብዙ ግድያም ስለነበረ መጥፋትም ስላለብን ተፋነቁ የኢትዮጵያ ውስጥ ስራ ሰርቶ የሀገሪቷ ኢኮኖሚ ያደገችው እንደኔ ተሰዶ የመጣው ወይንም ተሰዶ ሄደው ወይንም ከአሜሪካ የመጣው ወይም ከአውስትራሊያ የመጣው ሀበሻ ሳይሆን 99% የዚህ ሀገር ኢኮኖሚ የተገነባው እዚሁ ሀገር ተወልደው ባደጉ እንቁላል ሸጠው ሱቅ በደረቴ ሆነው ሊስትሮ ሆነው ራሳቸውን እየቀየሩ በሄዱ ኢንተርፕረነርስ ናቸው ይሄ ግልጽ መሆን አለበት ብዬ አስባለሁ ምክንያቱም የሰው ሀገር መኪና ላይ ተደግፎ የተላከ ፒክቸር ያየን ያበድን ከሆነ ምን ሄደው ጥሩ አይመጣም ግን እዚህ ሀገር ላይ ቁጭ ብዬ ምን ልሰራ እችላለሁ ቅድም እህቴ እንዳለችው ጉግል አርጋ ሰርታ አሁን ኢንቨስትመንት ሬዝ አርጋ 6 ሚሊዮን ብር አካባቢ ካፒታል ይዛለች እንኳን ደስ ያለሽ good luck all the best and many of you will do the same or more ስለዚህ ሀገራችን በየሴክተሩ በጣም ብዙ እድሎች አላት ችግሩ እኔም ጋር ከሚሰሩ ልጆች ጋር በመነጋገርበት ጊዜ ሾርት ከት ነው የሚፈልገው ወጣቱ በአጠቃላይ ብዬ ባላምንም የተወሰነ ምንም አይነት እድገት ከብዙ ልፋትና ከብዙ ድካም ከብዙ ጥረት በኋላ የሚመጣ መሆኑ ግልጽ መሆን መቻል አለበት ኦቨርናይት ሎተሪ ያገኘ ሰው ነው እሱም በ90% አይሰራም ያገኘው ምክንያቱም ይጠፋል ሐሳብ ዴቨሎፕ አልተደረገም እንዴት እንደሚሰራ አልታሰበም ስለዚህ እኔ የ25 አመት ሆኜ ኢትዮጵያ ውስጥ በጀመር ስፔሻሊ በአሁን ሰዓት ባለው የክፍተቶች በኮንስትራክሽን በቱሪዝም በምን ያለውን እድል
ተጠቅሜ አገሬ ላይ ሚሊዮነር ሳይሆን ቢሊዮነር ሆናለሁ ብዬ አስባለሁ። ስለዚህ ሁላችሁም እዚህ ያላችሁ በጣም ትልቅ ተስፋ ትልቅ እድል አጋጥሟችኋል። ዩዝ ኢት ቱ ዩር ኦን አድቫንቴጅ ብዬ አስባለሁ። ዋው ብድርን በተመለከተ ብድር ኢትዮጵያ ውስጥ ለማግኘት በጣም አስቸጋሪ ነው። እንኳን ለአዲስ ወጣት ልጅና አዲስ አይዲያ ይዞ ለመጣ ምናልባት አይዶን መነጠቃቅና አነስተኛ በሚባለው ሊገኝ ይችላል ብዬ አስባለሁ። ግን ግራንድ አይዲያስ እንዴት ነው ብድር? እኔ ብድር ኢትዮጵያ ባንክ ሄጄ እኔ ያለን ንብረት 30 እና 40% ኢኩዊቲ ቱ ዴት ሬሽዮ እንኳን ሆኖ ለማግኘት አመትና 2 አመት ወይንም 6 ወርና 7 ወር ተንገላተን ነው የምናገኘው ለማሳደግ። ስለዚህ ክሪኤቲቭ የሆነ ፋይናንሲንግ አይዲያ የሚሸጥ አይዲያ ማዳበር በጣም ጥሩ ነው። እኔ ብር ለማግኘት መጀመሪያ ሲጀምር ስራ በመጀመርበት ጊዜ ቦስተን ውስጥ የራሳችን ሱቆች ነበሩ፣ የጸጉር ቤቶች 45 የውጭ ዜጎች ሰርተን እናስተዳደር ነበር። ግን እኔ ስሰራ ጸጉር እየሰራው ያለው ጸጉር ሰራ ነበር ነው በፊት እያንዳንዱ እኔ ወንበር ላይ የተቀመጠ ፈረንጅ በሙሉ ኢትዮጵያ ውስጥ ኢንቨስት ማድረግ ትፈልጋለህ ወይ ያልኩ ጠይቀው እያንዳንዱ ኦቨር 10000 ካስተመርስ ማለት ይችላል። መጨረሻ ላይ አንድ ቀን ቅዳሜ ዕለት ነው around 3-4 o'clock in the afternoon ከሪትስ ካልተን ከፎር ሲዝንስ አጠገባችን ፎር ሲዝንስ ስለነበረ እኔ ደግሞ ከሳውዲ የሚመጡ ፕሪንሶች ምናምን ጸጉር እየተጠራው ሆቴል ውስጥ ሰራ ስለነበረ እዛ ውስጥ የምትኖር አንድ ታይዋኒዝ አሜሪካዊ ጸጉሯን ማን ነው እሱ እዚህ መጥቶ የሚሰራው ብላ ስጠይቅ ኮንሲየሯ እሱ ነው የሚሰራው እየመጣ እነዚህን ንግስቶቹን ልዕልቶቹን እሱ ነው ስለሚሰራ ይደውሉኛልና በጣም ቢዚ ስለነበር ከአሁን መምጣት አልችልም፣ ስለዚህ 7 o'clock ላይ አካባቢ ጨርሳለሁ ትመጣለህ ወይ ብላ ጠይቀኝ። አዎ እመጣለሁ አልኳት። ከዛ ሄድኩኝ 7 o'clock ላይ እሷም ባሏም ጸጉራቸውን መሰራት ይፈልጉ ነበር። ጸጉራቸውን ሰራዋቸው እና እንዴት ነው ለምንድን ነው እንደዚህ የምትሰራው? ሁለት ጸጉር ቤት ያለ ኒውቨር ስትሪት ላይ ማለት ለኦንሊ ብላክ ኦንድ ቢዝነስ የኛ ነበር፣ ሌላ ሰው አልነበረም። የመጀመሪያዎቹ ነው it was on the news also እና ለምንድን ነው እሱ የምትፈልገው ስትል I wanted to go back home እና መስራት ፈልጋለሁ፣ ትልቅ ስፓ ኢትዮጵያ ውስጥ መክፈት ፈልጋለሁ እና በዚህ ሰዓት ድረስ የምትሰራው ለዚህ ነው? አዎን። እና ቪዚቢሊቲ ስተዲ አለ ወይ ሃንዲ አለች። አዎ አለኝ። ስለዚህ can you drop it tomorrow አለች። sure so 6 o'clock in the morning ኮንሲየሯ ጋር ጥዬ ሄድኩኝ። that was it done። ግን ከስንት ጊዜ በኋላ ከ10 ምናምን አመት በኋላ ከብዙ ጥያቄዎች በኋላ ከብዙ ምልልስ በኋላ የተደረገ ነው። ከዛም እስካሁን ድረስ ሬዝ የምናረጋቸው ገንዘቦች ከባንክ ብቻ ሳይሆን ኢንዲቪጁዋልስ ፓርትነርሺፕ በመፈለግ አይዲያስ ዴቨሎፕ በማድረግ በጣም በተደጋጋሚ በመጠየቅ የሚገኙ ነገሮች ስለሆኑ በአንድ በኩል ብቻ እንዳታዩአቸው እና ቶሎ ጊቭ አፕ አታድርጉ። በተቻለ መጠን ኮንሲስተንት ሆናችሁ ሰዎች በስራችሁ እንዲያመሰግኗችሁ ካደረጋችሁ እምነትን የመያዝ እና ሰርቶ እዚህ ሊያደርሰኝ ይችላል የሚል ሰው እየበዛ ይሄዳል። አሁን አሁን አንተን የምትጠይቀው ወደ መጨረሻ ላይ ደግሞ አንተን ጠያቂ ስለሚበዛ በዛ አይነት ብቻ ብታዩ በብድር ብቻ እና የሚጋረጠውን ጨለማ ብቻ ሳይሆን ማየት ያለበት የተሻለ ደግሞ ካንተ ጥረት ካንተ ልፋት ካንተ ድካም ልታገኛቸው የምትችሉ ብዙ ነገሮች ስላሉ በዛም በኩል ብታዩ ለማሰብ ፈልጌ ነው። የራሴን ኤክስፒሪየንስ ሼር ያደረኩ። ዋው Okay, I think we have time for maybe 2 or 3 more questions. So let's start with I saw you first, so we'll go with you and then we'll come over here. We all know these days አማርኛ ረስተሽ በጣም ኢንስፓየር አድርገኝ ከሰራተኞች ጋር ያለህ ሪሌሽን it sounds very positive እና ያንን ደግሞ ብዙ አለቆች ላይ አናገኘውም። ሶ ኢትዮጵያም ሆነ አልሆነ ማለት ነው። ስለዚህ ለነዛ ምን አይነት አድቫይስ ነው የምትሰጣቸው? like the relation that they need to have with their subordinates ምን አይነት ነው መሆን ያለበት? because የአለቃና የሰቦርዲኔት አይነት ሪሌሽን ያለው these days or
back in the days, I'm not sure about that. ግን አሁን ያለው እና ያንተ relation is more of a friendly relation which የስራውን environment በጣም positive እና optimist የሚያደርገው። ስለዚህ የምትሰጣቸው advice ካለ ለመስማት ነው። Thank you. ከኔ በላይ ላሉ ሰዎች አድቫይስ ስጥ እያልሽኝ ከባድ ጥያቄ እየጠየቅሽኝ ነው ያለሽው። ልሞክር። ኢትዮጵያ ውስጥ ሁሌ የሚገርመኝ ልንገራችሁ ከመጀመሪያ በፊት አንድ ጀነራል ማኔጀር ኦፊስ በመትገቡበት ጊዜ ኦፊሱ እንደዚህ አይነት ነው። ፊት ለፊት ላይ የሴክሬታሪዋ መቀመጫ አለ። ሰውየው ሌላ በር አለው በዚህ በኩል መግቢያ። ሶ he comes in በሴትዮዋ በኩል እንዴት አደርሽ፣ ልጆችሽ እንዴት ናቸው፣ ሰላም ናቸው ወይ ሳይል በጓሮ በር በራሱ ነው የሚገባው። መኪናውን ፓርክ ሲያደርግ እዛ ላይ ተቀጥሮ የሚሰራውን ወይንም አብሮት ልክ እንደሱ ሰው የሆነውን ሰውዬም ሰላም ካላለው ገብቶ ሴክሬታሪውን መጀመሪያ እንደምን አደርሽ ደህና ነሽ ወይ ሳይላት ኦፊሱ ከገባ የመጀመሪያው ጥያቄ ምንድነው? ሻይ አስመጭልኝ ነው። ደህና እንዴት አደርሽ ሳይሆን ሻይ አስመጭልኝ ብሎ አይነት ጥያቄ ከሆነ እየገፋ እየሰፋ ነው የሚሄደውና እኔ ፐርሰናሊ ማየው እያንዳንዱ ሰው ሲፈጠር እኩል ነው። ያ ውዝን ዩ መሆን አለበት ሁሉ ጊዜም። አለበለዚያ 100,000 ብር ባንክ ባስቀመጥሽ ቁጥር ወይንም አንድ ምንድነው ደረጃ ፕሮሞት በተደረገ ቁጥር ሰው ጭንቅላቱ ያበጠ ከሄደ ብዙ መሳጅ የሚያደርጉ ሰዎች ያስፈልጉታል ማለት ነው፣ ያሸ በር እንዲገባ። ስለዚህ ሰዎች አንደኛ በራሳቸው መተማመን ያስፈልጋቸው። የሰዎችን እኩልነት ከልብሽ የምታምኚ ከሆነ then the other side will do the same። የምትፈልጊውን ፍቅር ሳታስቢው ይሰጥሻል፣ የምትፈልጊውን ክብር ሳታስቢው ታገኘዋለሽ። ወንድሜ ነው ብሎ ካሰበ ካለቃዬ በላይ የተሻለ ያስብልኛል ብሎ ታወሪዋለሽ። ግማሽ ሊሰራ ያሰበውን 2 እጥፍ መስራት ትችያለሽ። ስትቆጪም ሌላ ከሱ ጋር ያለሽ ግንኙነት ሳይሆን ስራው ባለመሰራቱ በመቆጣትሽ ያምንሻል። because ለምን እንደራሱ አርጎ ስለሚያስብሽ። ስለዚህ ቤኔፊሻሪው ባለቤቱና አሰሪው ሲሆን ላይጠቀምበት የቻለበት ምክንያት የተለያየ ነው ብዬ ነው ማስበው። አንደኛ ስልጣኑን ለማሳየት የሚፈልግ ሰው ከሆነ በምንም አይነት በእንደዚህ አይነት ጉዳይ ላይ ሊደራደር አይፈልግም። ምክንያቱም he want to showcase that he is the boss። ስለዚህ እነዛን ጥያቄዎች ለራስህ ጥቅም እያንዳንዱ ማናጀር ወይ እያንዳንዱ ባለቤት ወይ እያንዳንዱ ሲኢኦ ኦፍ አ ካምፓኒ ራሱን ከሰው ጋር እኩል ወይንም በታች አድርጎ ማየቱ ለራሱ ተጠቃሚ እንጂ የሚጎዳው ነገር የለም። ሰዎች ኪስሽ ያለው ገንዘብ የራስሽ ነው አይደል? ማንም ሰው አይወስድብሽም። ግን እግዚአብሔር የፈቀደውን እንደምን አደርክ የኔ ወንድም እንዴት ነሽ ብሎ ስራ መጀመር ግን ሎንግ ዌይ ያስኬዳል፣ ያልታሰበ ማይሎች ይጨምራል ማለት ነውና አይ ቲንክ ቤዚክ የሆነ እናትና አባቶቻችን ያስተማሩን ትምህርት ስለሆነ ሁላችን ብንከተለው የተሻለ ውጤት ያመጣል ብዬ አምናለሁ። Amazing. Thank you. But my name's Tadiwos. I'm an interior designer and I used to live in Bahidar, so thank you very much for Kuriftu. I've had lots of birthdays there, great fish dinners, so you've done good. My question to you, 2 questions. My first question is, when will you write a book? Because we're looking for one. And my second question is, will you do anything on the lake? Because when I go back and visit, I'd like to do some paddle boating or swimming and then get a fish dinner afterwards. So those are my 2 questions. Thank you. Thank you so much. Excellent. I am so glad enjoying the facility in Bahidar, and that's one of the most beautiful property in Ethiopia, I'm sure. Thank you so much for your support also. When I'm going to write a book, I've been telling my son, the younger one is here also. Maybe my daughter would write it, a better one. Yeah. So I honestly want to share my experience with especially the younger generation of Ethiopia. And
one day I'm going to just sit down and I'll take your advice and start writing. And thank you so much for and the second thing is would I do anything at the lake? I don't think so, because the city officials will not allow me, otherwise I would have done something very nice. But eventually one day when we have someone visionary and will tell us to do something very nice and extraordinary, we'll do that. Thank you so much. Great. Good question. Salam, do you want to ask a question after featuring? I love that. Okay. I like the idea of being globally, like not only Pan-African. So Ethiopia has a very potential. So and the giants are coming now. They really want to invest and bring their products for sale, because we know, like we are more than 107 million people. There's a market. So the giants are coming and they are going to swallow the startups. So what are the keynotes that we need to take to surpass that, or to stand out and be competitive enough as a country? What are the keynotes we should use as a startup? What are the strategies we need to have? And my second question will be, do you like to have a project proposal of our product for your resource, because you can use it? I mean, in your space you can grow your own vegetables and herbs for your restaurants as well. So thank you very much. There you go. Giants are coming to swallow us. ይሄ ይገባቸዋል? ማን ነው ጃይንት የሚያረጋቸው? እኛ ነን አይደለንም? because የራሳችንን መጠቀም ስላልፈለግን የሰው ስለምንጠቀም፣ የራሳችንን ሰው ስላላከበርን የሰው ስለምናከብር ብቻ ነው ጃይንት ይሆኑበታል። ግን ስታወርጃቸው እና መሬት ላይ ስታስቀምጫቸው እኩል ይሆናሉ። ስለዚህ እኛ የምንሰራውን ኢትዮጵያውያኖች የምንሰራውን አፍሪካኖች የምንሰራውን ስንደግፍ ምን እንሆናለን? እኩል የምንታይበት ምንድነው? ሰውን ስታዩ እንደዚህ ፊት ለፊት የምታይበት ደረጃ ላይ ታመጫቸዋለሽ ማለት ነው። በእኛ ገንዘብ እኮ ነው እነሱ ጃይንት የሚሆኑት። በእነሱ ገንዘብ ቢሆን እኮ ችግር የለውም። በእኛ ኢንዱስትሪ የኢትዮጵያዊ ሀብታም በጣም ትልቅ ፎቅ ሰርቶ በታዘዘው መሰረት በነሱ ስፔሲፊኬሽን ካዘጋጀ በኋላ ለነሱ ፐርሰንቴጅ ሰጥቶ አስተዳድሩኝ ብሎ እጅ መስጠት ምን ማለት ነው? ማን ነው ጃይንት? ሰሪው ነው ወይስ ማን ነው? እኛ ጃይንቶች እየፈጠርን ነው እንጂ ጃይንቶች መጥተው አይደለም። that's the problem። እዛ ላይ ነው መለያየት ያለው። አስተሳሰባችን እኛ ነን ያደረግነው፣ ያን ጃይንት የፈጠርነው እኛ ነን። ስለዚህ ምንድነው ማድረግ ያለብን? ጌሙን መቀየር አለብን። አንቺን ጃይንት ማድረግ አለብን፣ እሱን ጃይንት ማድረግ አለብን። አይደለም? ያ ነው መሰራት ያለበት። ስለዚህ እንዳትፈሪ፣ ጎብዢ፣ በምትሰሪው ስራ በራስሽ ስትተማመኚ፣ ከዛ በኋላ በራስሽ ቴክኖሎጂ በራስሽ አገር ላይ ሌላ ሰው ሊበላሽ አይችልም። ከልጄ ጋር እየተነጋገር ነበርና ያለው ነበርና ስልክሽን ስጪውና ቅድም ያወራን ነበርና አብረን መስራት የምንችልበት መንገድ ካለ በደስታ እናደርጋለን ያስባል። Amazing. There you go. They'll sign the deal later, so that's good. Ishi, let's get one or two more questions. I'll take Mr. Tamrat there. Please, one question, Mr. Tamrat. He has a habit of turning one question into 18 somehow. So በቃ አንተ ጠይቀኝ እኔ እንደ 13 ተረጉመዋለሁ። እሺ ከዛ ከጠንካራ ሰዎች ጀርባ ሁሌም እንደሚባለው ጠንካራ ምኖች አሉ ይባላልና ስለሷ ብዙም አልሰማንምና ስለሷና ስላስተዳደግ ትንሽ ብንነግረን ደስ ይላል። እዚሁ አለች ራሷ ትመልሳለች እኮ። ስራ
አስተዳደጌ እኔ የተወለድኩት አርሲ ክፍለ ሀገር ውስጥ ነው። 7 አመት ሲሆነኝ አጎቴ የወሎ ውስጥ አስተዳዳሪ ስለነበሩ አባቴ የተሻለ ቦታ ለመውሰድ ለአጎቴ እንዲያሳድጉኝ ሰጣቸው። እሳቸው ጋራ አብሬ ሁለተኛና ሶስተኛ ክፍል እንደተማርኩ እሳቸው ድሮ ሰነት የሚባል የፓርላማ ውስጥ ሰነተር ነበር፣ የወሎ አስተዳዳሪ ነበሩ። ደጃዝማች ማሞስዩም ይባላሉ። ከዛ እሳቸው ወደ አዲስ አበባ ሲቀየሩ አዲስ አበባ መጣን። አዲስ አበባ እያለን ደርግ መጣ። ያው የምታውቀው የሆል ፋሚሊ ስትራክቸር እንትን አለደረገና እኔ ወደ 16 አመቴ እንዳልኩህ ከሀገር ለቅቄ ሄድኩኝ እና ሱዳን 3 አመት ተቀምጬ የሚወስደኝ በዛን ጊዜ ሁሉም የሄደው አቅም ኖሮት እኔን ሊወስድ ስላልቻለ ዘመድም ጠንከር ብሎ ሊወስደኝም የፈለገ ስላልነበረ ቤተክርስቲያን የካቶሊክ ቤተክርስቲያን ሺካጎ ስፖንሰር አድርጎኝ ነው አሜሪካን ሀገር የገባሁት። ከዛም 20 አመት ተቀምጬ አሜሪካን ሀገር ውስጥ የተለያየ ስራ በመስራት ብዙውን ጊዜ የግል ስራ የራሴን ስራዎች ነበር የምሰራው። በሬስቶራንት የኢትዮጵያ ሬስቶራንት መጀመሪያ ላይ ነበረን። ከዛ በኋላ ጸጉር ቤቶች፣ ከዛ በፊት ደግሞ የኢትዮጵያ ዘፋኞችን አርቲስቶችን በማምጣት አሜሪካን ውስጥ ለመጀመሪያ ጊዜ የኢትዮጵያ ቲያትር ብሮድዌይ ላይ እኔ ነበርኩ ያሳየሁት። አይ ሪሜምበር አበበ ባልቻ፣ ጌትነት እንየው፣ ፍቃዱ ተክለማርያም፣ ደበበ ሼቱ እና ስማ ጠፋብኝ ተቀል አሁን በቅርብ አለም ፀሐይ ወዳጆ እነሱን ስፖንሰር አድርጌ አሜሪካን ሀገር ውስጥ የመጀመሪያ ሾው ብሮድዌይ ላይ እንዲሁም ኦል ኦቨር አሜሪካ። ከዛ በተለያየ ደግሞ የተለያዩ ዘፋኞች ነጥላውን እና ፍሬም በአጠቃላይ ሰራ ነበር። የኢትዮጵያን ቱሪዝም ማነው ፕሮሞሽን ላይ ብዙ አመት ሰርቻለሁ። ከዛ በተረፈ ለጠይቀኝ ለግማሽ ፓርት ጠንካራ ነው ደካማ ነው ምትለው ይወል እኔን አስረጅታ ቁጭ ብላለች እና በጣም ፒስፉል የሆነ ሰፖርቲቭ የሆነች ባለቤት ነው ያለችኝ። የመጀመሪያ ልጃችን እዛ ጋር አለለት ዮናይል ይባላል። ይሄ የመጨረሻው ነው አብነር ይባላል። በማከላቸው በጣም አግሬሲቭ የሆነች በጣም ጎበዝ የሆነች ሴት አለች ማለት ትባላለች። እና በኔ ስራ ብዛትና በኔ እንትን ጥሩ አባትና ጥሩ ሰራተኛ መሆን አይቻልም እኔ እስከማምነው ድረስ። ስለዚህ እኔ ስራውን ሰራ ልጆቹን በስነ ስርዓት ይዘው እንዲያድጉና ተተኪ ጄኔሬሽን በመፍጠር በሙሉ የተባበረች ስለሆነች አንድ ጊዜ አመስግኗት ሁላችሁ። አንድ ጥያቄ ስለጠየቀኝ በጣም አመሰግናለሁ። እኔም በጣም እሺ፣ እዚህ ጋር እንምጣ። እሺ፣ አቶ ታዲዮስ በጣም እናመሰግናለን። ምስጋናው እንዳለ ሆኖ በአጭሩ እንግዲህ ብዙ እንደ የሀገር ፍቅሩም እንዳለ ሆኖ እዚህ ሀገር ብዙ ኢንቨስት አድርገዋል። ግን ኢትዮጵያ በኢዝ ኦፍ ዶይንግ ቢዝነስ ላይ ራንክ ስትደረግ 145ኛ ናት ከዓለም። እና እዚህ ከሰሩ እኔ አላረኳትም ታውቃለህ። ያው ነገሩ ነው እና እንደዛ ስለሆነች እና እርስዎ ይሄን በሙሉ መሰናክል አልፈው እዚህ ደረጃ መድረሱ ትልቅ ፊንታ ነው። ግን አሁን ደግሞ እርስዎ እንደ ግሎባል ኢንቨስተር እጆትን እያፍታቱ ሳሉ እንዴት ነው የሚያዩት? ምን አይነት መሰናክል አለ ለውጭ ሀገር ዜጋም ለዚህ ሀገር ዜጋም ውጭ ሀገር ኢንቨስት ሲያደርግ ምን አይነት መሰናክል ይደርስበታል? እናም ደግሞ በአፍሪካ ላይ ስናይ ቤስት ካንትሪ የሚባለው ሩዋንዳ ናት፣ 29ኛ ናት ከፈረንሳይም ከሌሎቹም በላይ። እና እዛ ኢንቨስት ለማድረግ አስበዋል ወይ ወይንም እስከዛሬ ድረስ ለምን ኢንቨስት አላደረጉም እየመጠየቅ ፈልጋል። እየጠነከረ እየሄደ ነው ጥያቄው።
ምንድነው የሚባለው መጀመሪያ የቤቱን ማጠናከር ያስፈልጋል ለማገራችን ኢትዮጵያን ኤርላይንስ እንሰደው ማለት ነው ኢትዮጵያን ኤርላይንስ 95% ኦፍ 90% የአፍሪካን ቱሪዝም ዴቨሎፕ ያደርጋል የኬንያ ቱሪስት በኢትዮጵያን ኤርላይንስ ነው የሚሄደው የታንዛኒያ ቱሪስት በኢትዮጵያን ኤርላይንስ ነው የሚሄደው ሳውዝ አፍሪካ የሚሄደው 90%ን በለው ግን ኢትዮጵያ ውስጥ ድሮፕ የሚያደርገው በጣም ትንሽ ነው ለምንድን ነው ብለ ከጠየቅ አስፈላጊው ኢንፍራስትራክቸር አገራችን ላይ ስላልተሰራ ሰዎች የሚጠብቁትን ስታንዳርድ ላሊበላ ላይ ስላልሰራን አክሱም ላይ ስላልሰራን ሰሜን ማውንቴን ላይ ስላልሰራን ባሌ ማውንቴን ላይ አርታአሌ ብትሄድ አንድ ድንኳን የለም አፍቴራ ብትሄድ አንድ ነገር የለም አመዴላ ብትሄድ አንድ ነገር የለም ገራልታ ብትሄድ ቢያንስ 6 ወር ትጠብቃለህ ሶ የቤትህን ሸፍነህ ወደ ውጪ መውጣት ይሻላል መጀመሪያ አገራችን ላይ የምንችለውን ያክል እናደርግ ሲስተሙ ሰፖርት የሚያደርገው ድረስ ከሄድን በኋላ ደግሞ ግን ያንን የመጀመሪያ የተናገርነውን እኛ አፍሪካኖች ሌላ ሰው ሳንፈልግ ራሳችን ኮንቲኔንታችንን ዴቨሎፕ ማድረግ እንችላለን ሰዎች መተው ሊዝናኑበትና ሊደሰቱበት የሚችለውን አፍሪካዊ የሆነ ሆስፒታሊቲ መስጠት እንችላለን በሚለው እምነት እንሄዳለንና ላልከው ዩጋንዳ ሩዋንዳ is one of my favorite country ልንገር በጣም ያስደስተኝ ነገር ስለ ሩዋንዲስ ሁለት ጀነራሎች የኢትዮጵያ ኤር ፎርስ ተጋብዘው ይሁን ለትሬኒንግ ይሁን ለመተው ነበር እነዛ ሰዎች እኔ ጋር ምሳ በልተዋል ደብረ ዘይት do you know it took 1 week for me invited forced to go to Rwanda አምባሳደሮች አሉ የቢዝነስ ሴክተር ውስጥ ያሉ ሰዎች አሉ ጀነራሎች ናቸው ለምን መሰለ የሀገር ፍቅርና ሀገራቸውን ዴቨሎፕ ማድረግ ስለሚፈልጉ ፕሬዝዳንቱ ድረስ ይዘውኝ ሄደው የፕሬዝዳንቱ ሄሊኮፕተር ተሰጥቶኝ አገሪቷን ዞሬ የምፈልግበትን ቦታ እንደወስድ ጠይቀውኝ ነበር this is how far they go ጉብዝናቸው ነው የምነግረው I was just there ለአፍሪካን CEO forum I think a month ago መሰለኝ Ethiopian Alliance ምናምን ሲሸለም እና I was there still ፍላጎት ግን እኔ ቅድም እንዳልኩ አንደኛ በዛን ጊዜ አገሬ ላይ መስራቱ ሞር አገሬ ላይ የጎደለውን ነገር ማሟላቱ ሞር ፕራዮሪቲ ስለነበረ አሁን ግን eventually የኢዝ ኦፍ ቢዝነስ ዱዊንግ ባነሰው ወይንም ጥሩ በሆነበት ብቻ ሳይሆን ከባድም በሆነበት እኛ አፍሪካኖች እየገባን መቀየር መቻል አለብን ያለኝ እምነት አለ ኢትዮጵያ እኮ አልጋ በአልጋ ሆኗል በጣም ብዙ ችግር ነበረበት በጣም ኢንዱስትሪው አዲስ ነው ስራው አዲስ ነው እና እኔ አንዴ ኢትዮጵያ ውስጥ የደረሰው ልንገርህና ደብረ ዘይት ሰራ የከተማው ከንቲባ መተው ስራውን አይተው አንተ ብሎ ኢንቨስተር ነኝ ባይ ሳር ቤት እየደረደርክ ኢንቨስተር ነኝ ትላለህ ብለ በጣም ተቀየሙ አልፎም ተርፎም ለ3 ወር ስራውን ዘጉት because for ለሳቸው እይታ ያ ቦታ is not up to the standard so ድንጋይ ላይ ቁጭዬ አለቀስኩበት ቀን አለ የእውነቴን ነው ነገርህ ማለት ነው እና ይሄን ያክል ያለንበት ሀገር አሁን ቀስ ያለ እየተቀረፈ በመምጣቱ እንጂ የመጀመሪያው ኢትዮጵያ ውስጥ ሪዞርት ከዛን ጊዜ ደግሞ አንድም የማቀው ሰው ስለነበረ የሚረዳኝም ሰው አልነበር so I had to go to the Ministry of Trade and Industry አቶ ግርማ ብሩ ነበሩ ያን ጊዜ በጣም ስለተበሳጨሁ ወደ ሀገሬ ልመለስ ነው አዚፍ ሀገሬ አሜሪካ እንደሆነ ነው ማወራ ማለት ነው መመለሴ ነው ብዬ እና ምን ሆነ ነው አቶ ታዲዮስ ሲሉ ጊዜ እንደዚህ ተቸግሬ ነው ሀገሬ ላይ እየሰራሁ ነው ያለሁት የምሰራው ስራ አፍሪካዊ የሆነ ስራ ነው ኮፒ የተደረገ አይደለም የራሴ ስራ ነው እየሰራሁ ያለሁት ስላቸው 2 ሳምንት ስጠኝ በ2 ሳምንት ውስጥ ቦታ መጥቻ ይልሃለሁ ከዛ እሳቸው እንዳሉት በ2 ሳምንት ቅዳሜ 2 ሰዓት ላይ መጡ ጠበቅኳቸው አዩት በጣም ደስ አላቸው ይሄን አተን እኮ ነው በየሀገሩ ይሄድን እኛ ምን ሰበሰበው እንግዶች ሲመጡብን መናሳየው ቦታ አተን ነው እና እግዚአብሔር ይስጥ ተብሎ ከንቲባው ተጠርቶ ይሄን ስራ እንዴት ታስቆማለ ሲባል እሱኮ አምባሳደራችን ነው አለ አየ ሪቨርስ አርጎት ማለት ነውና እንደዚህ አይነት አገር ላይ ነው እየሰራን እዚህ ቦታ ላይ ያደረስ ነው
ከዛ I didn't give up. So what did I do? ክቡር አቶ አባዱላ ነበሩ ያን የኦሮሚያ ክልል ፕሬዝዳንት። እሳቸው ጋር ሄጄ ለመንኳቸው። እኔ የተሰቃየሁትን ስቃይ የሚቀጥለው ሰው እንዲሰቃይ አልፈልግም። ይፍቀዱልኝና የከተማዎቹን ከንቲባዎች ወስጄ አካባቢያችን ያሉት ሪዞርቶች እንዴት እንደሚሰሩ ላሳያቸው ስላቸው ሳቁ። እሳቸው መጨረሻ ላይ ፈቀዱልኝ። ሶ 9 የከተማ ከንቲባ የኦሮሚያ ክልል ከተማ ከንቲባዎች በአጠቃላይ የማስተር ፕላን ኃላፊው እና የከተሞች አስተዳደር ሄድ የቢሮ ሄድ አይ ሪሜምበር እኔና ባለቤቴ ነን የወሰድናቸው። we went to Seychelles, ዛንዚባር፣ ሞምባሳ ምናምን ይዘናቸው ሄደን አንድ ሪዞርት 400 እና 500 ሺህ ካሬ ሜትር ላይ ሲሰራ ሳዩ እነሱ ለኔ 9 ሺህ ካሬ ሜትር ለመስጠት የመጀመሪያ ሴት ልጃቸውን የሰጡኝ ነው መሰላቸው። እና አሳይቼ ተመልሼ ይዤ መጣሁ። I did the same thing for Amara region by the way, Sharm el Sheikh, Dubai ምናምን። ሶ እይታው ኖሯቸው የተለየ ነገር እንዲያስቡ ማድረግ የኛም የኢንቨስተሮቹ ኃላፊነት ያስፈልጋል። እስናት ዋን ዌይ አይደለም ሁለት ወይ የሚሆን መቻል አለበትና ከዛ ካደረኩኝ በኋላ ተፈቅዶልኝ ሰርቼ ጨርሼ ከ18 ክፍል አሁን የምታየው ደብረ ዘይት ከ9000 ካሬ ሜትር ወደ 100 ምናምን ሺህ ካሬ ሜትር ከ18 ክፍል 108 ሩም በጣም ብዙ ሰው የሚያስተናግድ ሬስቶራንት 100 ምናምን ሱቆች ወተር ፓርክ እየተከፈተበት ነው። እና ያኔ ጊቭ አፕ አድርጌ ብሄድ ኖሮ አሰብከው ይሄ ሁሉ ነገር እኔም ኢትዮጵያም ላታገኝ ነበረ። እና ኤክስፒሪየንሶቹ በጣም ብዙ ናቸው እና አልጋ ባልጋ አይደለም። ስራዎቹ በሙሉ ከብዙ ድካም፣ ከብዙ ጥረት፣ ከብዙ ልመና፣ ከብዙ ጭቅጭቅ በኋላ የተፈጠሩ ናቸው ለማለት ነው። አመሰግናለሁ። You really must write a book, or at least make a documentary or something, you know? Wow. I want to make sure that we have enough room for networking and other things. I'm sure over Twitter or through one of the sons we can continue to send questions in the direction of Ato Tadiwos. But I just have one final question before we finish, or one final thing I'd love for you to share. There's people who watch this all over the world. There's people who watch this at universities all over Ethiopia. People who have the potential to create hundreds of thousands of jobs. And so with a platform like this and an opportunity to say almost one thing to inspire them or to encourage them, ምን ትላቸዋለህ? እንደሳቸው 13 ይፈቀድኛል። አንድ ነው የፈለከ አንድ እንበል። እኔ አይ ቲንክ አንድ ሰው ቢዝነስማን ወይም ቢዝነስ ሌዲ ሆኖ ይቀጥላል ብዬ የማስበው ሁል ጊዜ ራሱ ባፈለቀው አይዲያ ራሱ አምኖ መሸጥ ሲችል ነው ብዬ ነው የማስበው። ሶ የመጀመሪያውም ስቴፕ የመጀመሪያው እርምጃ ያ ነው ብዬ ነው የማስበው። ያንን ጠንቅቆ የሚሰራውን ስራ ያወቀና ለሰው ማስረዳት የሚችል ሐሳብ ያፈለቀ ሰው እና የመጀመሪያ የሚያናግራቸውን 10 ሰዎች ያሳመነ ፕሬዘንቴሽን ያቀረበ ሰው ሰክሰስፉል ይሆናል ብዬ አምናለሁና ያንን ፕራክቲስ ብታደርጉ እንደ ወጣቶች የወደፊት እርምጃችሁን አንዱን የመጀመሪያውን እርምጃ ማንም ሰው ከማመኑ በፊት እናንተ ኢንድ ፕሮዳክቱን ማየት የምትችሉ መሆን መቻል አለባችሁ። ሪዞርት ከሆነ የምታስበው መስራት የምታስበው አልቆ እና ሰው ሲተራመስ ማየት መቻል ያስፈልጋል ብዬ አስባለሁ። ያ ምንድነው የፈጠርከውን ሐሳብ የፈጠርከውን አይዲያ ሰውነት ውስጥ ገብቶ ከደምህ ጋር ተደባልቆ አምነህበት ሰው የማሳመላቀበ እያያያቸው አይደለም ለሰዎቹ ማለት ትችላለህ ማለት ነው። ያልተሰራ ቤት ላይ ያንን ያክል አቅም ለራሳችሁ ለፍልስፋችሁት ወይም ላሰባችሁት እንድታምኑበት ያንን ካመናችሁ the rest is history ብዬ ስለማስብ ያችን እንድትይዟት ስለፈለኩኝ ነው። Wow. I personally am so inspired. It's beyond what I could have expected. I am so grateful for you joining us this evening. You've got so much going on and
So very, very grateful. Can we hear it one more time for Ato Tadiwos? አመሰግናለሁ። Thank you so much.